تكاراني ونتاوج مصحف قدس است تكاراني هونو እንድናውቃቸው እንድናስባቸው እንድንኖርባቸው እንድንለማመዳቸው የተፈለጉ ነገሮችን ይያወጣና ያለ አባቴ እርዳኝ ለሁላችንም ቃልህን ምንሰማበት ምንናገርበት ምህረትን ስጠን ጸጋን ስጠን ለክብር ስትል ስለ ኢየሱስ ስም ብለ አሜን ተቃራኒ ሁኔታዎች ማለት መጽሐፍ ቅዱስ ካሉ እግዚአብሔር እኛ ክርስቲያኖች እንድናውቃቸው እንድናስባቸው እንድንኖርባቸው ከመፈልጋቸው ነገሮች ውስጥ የተቃራኒ ሁኔታ የሚባሉ ነገሮችን ማወቅ ነው በላይኛው አይነት ሁኔታ እንድናስብና እንድንኖር የሰጠን ብዙ አይነት ትምህርቶች አሉ ከዛ ውስጥ አንዱ ተቃራኒ ሁኔታዎች ነው እንድናስብ የሰጠን ነገሮች አሉ ልዩ አምላክ ልዩ ሐሳብ አለው ነዛ በሱ ዘንድ ያሉ ልዩ ሐሳቦች እዚህ ምድር ላይ ክርስቲያኖች ስንኖርባቸው ውጤታማ እንሆናለን ብዙ ክርስቲያኖች አስተሳሰባቸውን ቅኝታቸውን ማነጋገራቸውን ለነገሮች የሚሰጡት ምላሽ ወዘተ የተመሰረተው ስናድግ ከቤተሰብ ጀምሮ ከትምህርት ቤት ጀምሮ ስናድግ ከሰማነው ካየነው ከአካባቢው ሁኔታ ነው ነገሮችን ምንጋፈጠው ነገሮችን ምናይበት ነገሮችን ምንመለስበት ነገሮችን ምንተረጎምበት ነገር ከቤተሰብ ከአካባቢ ከትምህርት ቤት እንደያዝነው ነውና እንደዛ አይነት ደግሞ በጌታ ያሉኑ ሰዎችም ከቤተሰብና አብረን ነው የተማርነው ካንድ ትምርት ቤት ባንድ ማህበረሰብ ውስጥ ነን ያለነው ካንድ ማህበረሰብ ያሰቡትን የቀዱትን ያደርጉታል ይናገሩታል ይተረጉሙታል እግዚአብሔር ልዩ አምላክ ነው ክርስትና ልዩ ሃይማኖት ነው እኛ ክርስቲያኖችም ለየት እንድንለይ ይፈልጋልና ለየት እንድንልም ደግሞ ለየት ያለ ቅዱስ መጽሐፍ ተሰጥቶናል በዚህ ቅዱስ መጽሐፍ ውስጥ ላይኛው ዓለም እንደሚያስበው እንድናስብ ላይኛው ዓለም ነገሮችን እንደሚያዩ እንድናይ ነገሮችን እንደሚተረጉም እንድንተረጉም ምላሻችንም እንደላይኛው እንዲሆን ቅዱስ መጽሐፍ ውስጥ ከተገለጡ ዑነቶች አንዱ ይሄ ተቃራኒ ዑነታዎች የሚባሉት ናቸው እና እነዚህ ፓራዶክስስ ወንም ፓራዶክስ ምንለው ነገር ሁለት አብረው ማይሄዱም ይመስሉ ነገሮች ሁለት አብረው ሊሄዱም ማይችሉ ተቃራኒ የሚመስለው ፈጽሞ ሊግባቡ የማይችሉ ነገሮች ግን አንድ ላይ ሆነው ሲሄዱ ልክ ሲሆኑ ሰማይ ልክ ናቸው ሲል እንደዚህ ነው የሚታሰበው እንደዚህ ነው የሚኖረው ብሎ ሲል በምድር ሂሳብ ስናስባቸው ግን በምድር ካልኩሌሽን ስናስባቸው ግን አዋጭ የማይመስሉ ልክ የማይመስሉ የቃላት ርማት የሚያስፈልጋቸው ይመስሉ እና በዚህ ምድር ላይ እንደዛ ማሰብና መናገር መኖር መመለስ እንዴት ይቻላል ብለን እንድናስብ ያስገድዱን ሲሆኑ ካወቅናቸውና ከተጠቀምንባቸው ግን ውጤታቸውን የምናይ በብዙ እኛ በምንፈልገው መሬት ለመሬት አስበን በጸለይ ነው ጸሎት ሰማይ መሬታዊና መሬት ለመሬት የሆነ ሐሳብ ስለሆነ ሪጀክት ያደረጋቸው ያልተቀበላቸው ጸሎቶቻችን ምናልባትም ደግሞ ባላሰብነው መንገድና በቀላል መንገድ ነዛ እግዚአብሔር ያልተቀበላቸው ምኞቶቻችን በእኛ ሐሳብ ላይ እግዚአብሔር ደጋፊ ሆኖ እንዲገባ የጠየቀነው ጥያቄ ግን መልስ ያጣ በእኛ ፍላጎት በእኛ ነገር ላይ በእኛ አስተሳሰብ በእኛ ትርጉም ላይ እግዚአብሔርም እንዲደግፈን ይጸልይነባቸው ግን ሰማይ ደግሞ እኔ እግዚአብሔር አምላክ አልለወጥም የሚል ቃል ይናገራል ምን ማለት ነው ብትፈልጉ እናንተ ተለወጡ እንጂ እኔ አልለወጥም ማለት ነው ወደኔ ሐሳብ ተለወጡና እኔ እንድምላችሁ እምላችሁን እስቲ እመኑት ወይንም ደግሞ እግዚአብሔር በቅዱስ መጽሐፍ እንደሚናገር እስቲ ፈትኑኝ ማይመስል ነገር ይሁንም እስቲ ፈትኑኝ ምክንያቱም እግዚአብሔር እስቲ ፈትኑኝ የሚለው ለምን ይመስላችኋል የሚናገራቸው አንዳንድ ነገሮች አረ እግዚአብሔር አያስከድም ይሄ ነገር እዚህ መሬት ላይ አንተ እንደዚህ ያልከው ነገር እዚህ ሰፈር ስናይ በቀለን ሳይ ወንድም ከሌን እንትን ሰፈሩን አካባቢን ሳይ ያልከው ነገር ትንሽ ማቻ ያረግምና ይሄ ነገር ሚስተናገደው እዚሁ ሰፈር ባለው ሁኔታ ነው እሾን በሾ ነው ብለን እንድናስብ ያረጋል እዛ እሾን በሾ ብለን ባሰብነው ሐሳባችን ላይ ደግሞ ጸሎት እንጨምራለን እግዚአብሔር ሆይ የኔ አካሄድ የኔ ሐሳብ ይሄ ነው እና ደግሞ አንተ ምርዳኝ ብለን እንጨምራለን መልስ የለም እጆ አይገባም እግዚአብሔር አልለወጥም ብሏልና ትርጉሙ እናንተ ብትፈልጉ ይሄ የማይገባ ወደሚመስለው ወደኔ ሐሳብ ተለወጡ ለሰማዩ አባታችሁ ልጆች ተሆኑ ዘን ማለት የውስራታችሁ አስተሳሰባችሁ የነገር ምላሻችሁ የይታ ትርጉማችሁ በሙሉ
عند سو يهون زند تلاتو تشاچونو ددو اوكي تلاتن مودد يمدر نورونو يسماي نور ام اهيدم تلاتنا مودد يميلو قالات ابرو هيدوم من مالت نو سماي نغرن ميايو بتقاراني اونتا وسط نو گلبطو نو ميايو تلاتهن ودد لمن سيل مصحفو سو مودد يچلال تلاتون يميل ترغوم يلو سو ميقلو مندنو سيبال يسول جيونو سو ميقلو كمر كال كسغانا كدمي تولدو تفطرواچن يميو دو نغر مندنو سيبال طلاتن طلاو وداجن وددو عند طلات باند اقطاچا يمطابال بسبات اقطاچا تبتنو الله بتام نو دسي ميلو يمچان گن پارادوكسس وينم انزي تقاراني اونتاوچ منلاچو نغروچ گن سما يمينوربت يو سراتناچو لمثالي اگزابير انيان يوددن منوچو سالن طلاتوچو سالن ادلا ياهم بلجو موت بميو الدول جو موت تاركان تلاتو تسالن بميو الدول جو موت نتاركان عبرو اي هيدم جيكو تاميان فكرو لجو هلا تلاتو يوهن دقمو ما برسبان لجين قل قدية چو هلون سابا چون ستوها چو بلا بسو لاي فيت هات قرى النسو لاي فيت المتابر عبت من مسلت يلم باوت ايتو جن مصحف እንደሚናገር በዙ ልጆችን ወደ ክብር አስገባ ባውጤቱ ግን ወንድሞቼ ብሎ በኩር የነበረው ተከታይ ወንድሞች አገኘ ባውጤቱ እግዚአብሔር የፈለገውን የዘላለም ምክሩን ፈጸመ የሰማይ መንገዱ እንግዳ ነው የሰማይ አካሄዱ ተቃራኒ ነው ግን ውጤት አለው ግን ፍሬያማን ግን ዘላቂ ነው ግን ዘላለማዊ ለዚህ ነው ሰማይ ነገርን የሚያየው ገልብጦ ስለሆነ በሰፈሩ ሐሳብ በሰፈሩ ትርጉም ነገሮችን ይኖርን እግዚአብሔርን እጅን አስገባ ማለት ስለማይቻል የምናይበት ነገር ሁሉ እንዲቀየር ተቃራኒ ሁኔታዎች ይያወጣናቸው ለማጥናት እንሞክራለን የቀራው ላይ መንገዱን ሳሳያችሁ መንፈስ ቅዱስ ይጨምርላችኋል መንፈስ ቅዱስ ያበራላችኋል እስቲ አባቶ ይበሉ በኢየሱስ ስም ስለላከው መንፈስ ካንተ ስለወጣው ልጅ ስላፈሰሰው ቅዱስ መንፈስ አመሰግናለሁ ይሄ ቅዱስ መንፈስ በእኔ ውስጥ ስላለ ስለሚያበራልኝ ስለሚያሰፋልኝ ስለሚያተልቅልኝ ስለሚያጎላው አመሰግናለሁ በኢየሱስ ስም አሜን መጽሐፍ ቅዱስ ውስጥ ይወላችሁ ምንም እርስ በርሱ የሚጋጭ ነገር የለም የሚጋጭ የሚመስለው አንባቢው ስለ መጽሐፍ ቅዱስ ባለው እውቀት ማነስ ወይንም በዛ ጉዳይ ላይ በተጻፈው ቦታ ላይ ጥልቅ ጥናት ካለማድረግ ጊዜ ሰጥቶ ካለመመርመር ወይንም ሆነ ተብሎ የአምላክን አንድ ቅዱስ መጽሐፍና የተገለጠው እውነት ለማጥቃት ባንዳንዶች የሚፈጸም ሲሆን ተንኮለኞች በወጥመዳቸው ያዛሉና ቃሉ ይደበላለቀባቸዋል በተረፈ ምሳሌ መጽሐፍ እንደሚናገር የእግዚአብሔር ቃል ዕቀትን ካገኙት ሰዎች ጋር የሚስማሙ ናቸው ሚደንቅ አባባል ነው ዕቀትን ባገኙት ሰዎች ዘንድ የሚስማሙ ናቸው የእግዚአብሔር ቃል ሰማይ በጉን ምን ብሎ ጠራው አንበሳ ዮሐንስ ምን አየ በግ ሰማይ ተሳስቷል አልተሳሳተም ዮሐንስ የማረም ሙከራ አድርጓል አላረገም አይደል እኮ በግ ነው አንበሳ ያልከኝ አንበሳ የዱር አራዊት በግ የቤት እንስሳ አንበሳ ነጣቂ በግ ተነጣቂ አንዱ በሊታ አንዱ ተበሊታ ምን አገናኛቸው ብሎ ሳይንስ ቆጠረ በግ ብቻ ነው ያየው ወይስ ሌላ ፓራዶክስ አለው ሌላ ተገላቢጦሽ አለው አቤት ሌላም አለው አይደል በጉ ደሞ ምን ሆኖ እንደ ታረደ በግ ወድቆ ቆሞ ስለዚህ አይደም ግራመሩ ልክ አይመስልም ግን ልክ ነው እንደ ታረደ በግ ምን ብሎ ቆሞ መባል የነበረበት ምንድነው እንዶ አሁን አማርኛ ትቸርብ ነው ምንድነው እንደ ታረደ በግ ውድቅ ብሎ እንደ ታረደ በግ ፍንግል ብሎ እንደ ታረደ በግ ወድቆ ተኝቶ አያውት ሰማይ ግን እንደ ታረደ በግ ቀጥ ብሎ ቆሞልሃል ይላል እዛ ሄደ ግራመር ማረም አትችል መከራከር የለም ሚገርም ነው ብቻ ማለት ጳውሎስ ለምንድነው ታላላቅ አዲስ ኪዳን መገለጦች ሲመጡለት እንግዲህ ስለዚህ ነገር ምን እንላለን የሚለው ለምን ይመስላችኋል ያ ነገር እዚህ መሬት ላይ አልተለመደም ሃይማኖተኞች ሃይማኖቱ ያጸድቃል ብሎ በሚያስተምሩት መከራና ጋር እንጸድቃለን ብለው በጣር በጋር እንጸድቃለን ብሎ ሲሞክሩ
إن بيتروس جموت أكسد أكاسو هاريات جموت أكسد أكاسو إن بالوس أكسد أكاسو بزمن أشو ما نم بيترك لاشو ما ثامنوتن ثالك نعكر أدر قالو هلا لجزاير من شواي ترى ترى نو أنكاسا نو جموت إنسال أوريتم ماس مستوال ثار يا من بنو بهج سرا لسركو بتكم ما تجلوت በኢየሱስ ክርስቶስ ያመነ ሁሉ እንዲጸድቅ እወቁ እወቁ ተደነቁም ማታምኑም ከሆነ ደሞ በዚህ ጥፉ አላችሁ ሉክ ለዚህ ሰማይ ሰው በጣር ጋር ጸድቃለው ብሎ መከራውን እየበላ የለፋ ይያለ አይ እነዚህ ቀራጮችና ጋለሞቶች ይጸድቃሉ ሲል ምንድን ማድረግ ያለብህ ይሄማ ኃጢያተኛ ማበረታታት አይባልም አንፌር ነው ይሄማ አይባልም ጳውሎስም እንደሚባል አውቋል ያንን ቃል መንገልጥበት ሌላ ቃል አለ አይደል ለምሳሌ መጽሐፉ ሊሻራ አይችልምና ለምን ይላል መጽሐፉ መጽሐፉ ሊሻራ አይችልምና ማለት መጽሐፉ ላይ ልንከራከረው ምን ፈልገው ማይመስል የሚመስል ግን ሰማይ እውነት ነው ብሎ ያወቀው ያጸደቀው ነገር ስላለ ነው መጽሐፉ ሊሻራ አይችልም ይላል ክርክር እንደሚነሳ ግን እንዴት ይሄ ነገር እንዴት ሊሆን ይችላል ብሎ ክርክር እንደሚያስነሳ ስለሚያቀ ሰማይ መጽሐፉ ሊሻር አይችል መጽሐፉ ውስጥ የተጻፈው ነገር ሁሉ እንደ መሬቱ የሚገባንና እንደ መሬቱ አይነት አሰራር ቢሆንን እንደዚያ አይነት መመሪያዎችና ማስጠንቀቂያዎች አይጻፉ ነገር ግን በቅዱስ መጽሐፍ ውስጥ ኦድ የሚመስሉ ተቃራኒ የሆኑ የማይገባቡ ነገሮች የማይመስሉ ነገሮች አስበው ከጻነት ጀምሮ ህጉን በማጥናት በፈሪሳውያን ትምህርት ቤት በመሰንበት የሙሴን መጽሐፍ በ12 አመቱ ጠጥቶ ያደገ ካደገም በኋላ አመንዝራና ሰካራማን ወግረ ግደል በሚለው መሰረት እየወገረ ይገደለ ለእግዚአብሔር ጽድቅ ይኖረን ሰው የእግዚአብሔር ልጅ መጥቶ አትወርስም ሲለው ተወጋሪዎቹን እነሱ ወደ እግዚአብሔር መንግስት በመጓዝ ይቀድሟቸዋል ሲል እማይመስል ነው የት መሬት ላይ በየትኛው መስፈሪያ ከትምርት ቤት ጀምሮ ያደግነው በጸባይ አንደኛ የሆነው ልጅ ጸባይ የሚለው ላይ ኤስ ይሰጣው አመለቢሱ ኤፍ ሲሰጣው ዲ ሲሰጣው ነው ምናቅ ሰማይ መጥቶ ግን እዚህ መሬት ላይ ጸባይኛውንም ኤ ያገኘውንም ቦዘኔውንም ኤፍ ያገኘውንም ሁሉንም ልዩነት የለም ሲል አይመችም አንደኛው ወገን ማክሮፎ አይቀር እኔ ተቆጥቁቼ ነው ያደኩት በሰደ ምግባር ኤ በኤ ናቴ የገረፈችኝ ያደኩ ሰው ነኝ ይሄ ያደገው እንትን ሰፈር አይደለ እንዴ ማፊያ ሰፈር አይደለ እንዴ ራሱ ማፊያ አይደለ እንዴ ማፊያ መሪያ የሚያወራው ነገር ተቃራኒ የዛን አይነት የሰማይ አይነት ልምምድና አስተሳሰብ እይታ ከሌለን ነገርን ከላይ ሆነን ወደታች ማየት ካልቻለን በሰፈሩ ከተተራመስን ቸርች ውስጥም እየተተራመስን ነው ምን ኖረው ሰፈርም ግራ እየገባን ነው ምን ኖረው መንደርም እየተተራመስን እያተራመስን ነው ምን ኖረው ለነገር ያለን ምላሽ ለምን ሰማው ያለን ትርጉም ሁሉ እግዚአብሔር የሚያውና የሚያስባነ ዘብረትረትረት ያለ ያው ውድን መጣለን በቀረው ግን አስተሳሰባችን ሰማያዊ አይሆንም ዝብርቅርቅ ነው የሚሆነው በዝብርቅርቅ አሳባችን ላይ እግዚአብሔር እንዲያገዘን እንፈልጋለን እጁን እንዲከትን እንፈልጋለን ሱ ደሞ ብትፈልጉ ተለወጡ እንጂ እኔ ማልለወጥ አምላክ ነኝ ይላል በዚህ መሃል ብዙ ቀናቶች ይባክናሉ ውጤታማማይሆን መንፈሳዊ ህይወትና ውጤታማማይሆን ትግል ውጤታማማይሆን ጦርነትና አካሄዳለን ጳውሎስ በመልእክቱ ሲጽፍ ማለት ለምሳሌ ጠላትህ ቢራባ ብለው ይላል አይደል አይደል አሁን አይሄድም ጠላትህ ቢራን አብላው እማይሄድ ነገር እኮ ወንጌሉ ይላል መልእክቱ ይላል ግን ይሄዳል ይሄ ነገር ለጠላት ማብላት ነው ጠላትን መብላት ነው አሪፉ አቤት ምንመቸው ይቱ ነው እስቲ አስብ ልጅህን ለገደለ አንድ ልጅ አለ የምትወደው እሱን ለገደለ ሰው ቤት ገስተ ቁልፍ ብትሸልመው ማለት ነው መኪና ገስተ እጅግ ሞደውን ምሳሳለትን አንድ ልጅን ገላሃል ይካሄን መኪና ብትለው ኖርማል ነው ነው በመኪና በትገጨው ነው ኖርማል አቤት ሰማይ ግን ሚለው ሌላኛው ነው አይመችም አሁን ምናወራቸው ነገሮች አይመችም ግን በውጤቱ የሚሆነው ነገር ከባድ ውጤቱ ከፍተኛ ውጤቱን ለማምከን ውጤቱን ለማበላሸት ውጤቱን ባዶ ለማድረግ ከፈለጋችሁ የናንተ መንገድ ይሻላችኋል ለምሳሌ ራሳችሁ አትበቀሉ ይላል አይደል
جن بوقتو يقول داسو يان نددسو يواشبسو سميني أتفاسو جن يانسو سوبل متعبد منجر وين ببلت منجر بتجنانيو ده سايلهم ده زلالار سقامي فتنا لار جن من دينهم يانا يانسو راساتو أتبك ألو جيتا يبك ألو لار بدراتي مال سلار ميلو ثانيا من دينهم يانا بانتا منجر بسفروني تا بمتعبد منجر بتاستنا قدو يانسو عند بيتمة ثاوراسو بزيد تجين، بتشوت تجيج، تجي ت بتأفي أدقى تجيج، نعم بيتمة ثاو. جيت هاجن سلنا نتى بق الوالي مثيل مل بق إيو بمانج وستندم يورك، أيو جن أيتمنم. جيت ها بزات تلقى جو كميات أنا غرلن إني أشوك كلن بق أش أجاتن نبق ألنا بوليس تابين ناترالن. تكاراني واجن ترونج يكن قدائن يكن قدائن يكن قدائن جزاير هو يبدلون هلو يكربلنا آمين بلو مالت يكر متلو بتشا من آمين بتلو كو جزاير عيشة ودم جزاير هو يبدلون يكرالنا تشو يكفو بنن منم سان قدات تشو منم كفو تشون سان ناسب سلنا سندوم يتشنك أن ياسبن الله تشو يكفو بنن يقدونن يواشو بنن በበደላ ቸው የከሰሱንን በኃጢአታቸው የከሰሱንን ቀብረንላቸው ደብቀንላቸው ሸሽገንላቸው እንዳንቀድማቸው የነሱን ታሪክ በእኛ ላይ ያወሩብንን ሁሉ እግዚአብሔር ሆይ ምረት አርግላቸው ይቀርበላቸው ይሄንን አሜን ያላችሁ ሁሉ ያማረባችሁ ትመጣላችሁ የደመቃችሁ ትመጣላችሁ ከዛ በኋላ የመጀመሪያውን አየን መጀመሪያው ተገላቢጦሽ የመጀመሪያው ሁለት ተቃራኒ ሁኔታ ለመኖር مرت نورو لما نور مرت نورو نورا مرت موت لما موت كلالو منجر من دينو أبيت كنجو نورو لما نور يسوس ينقر تقلابي توشنو تمرتو رازا جو قلبت اتا لما نور أبيت ما موت نفس ما سنبت تفلق نفس ما كرم تفلق نفس بحسيت لتمولات تفلق نفساتو ما قويت متفلقو نفساتو تقلوات تقلوات አትውደዷት ስራሽ ያውጣሽ ራስሽ በሏት ልታስጨንቅ ስትፈልግ ነፍሴ አታስጨንቂኝ እስኪ በእግዚአብሔር ታመኚ የማይሆነው ላይሆን የሚሆነው ላይቀር ምንድነው መጨነቅ ምንድነው መሸበር እንዲስል ትናደዳለሽ ለምንድን ታቃለ አላማው አንተን ልክ በቃ ይሄ ላይ ላይ እንደተጣበቀ መሽገር ሆና በየቀኑ አስብልኝ እንጂ ስለኔ አታስብም መኖር አትፈልግም ያለች ቁም ስቅልን ማብላት አንተ እሷን ለማስደሰት መከራን ትበላል ስቃይን ትበላል ዋጋ ትከፍላለህ ስጋን ታጎሰቁለዋል እየሮጠ ስንቱ ስብር ብሎ ቀረ ደርሳለሁ ብሎ ለይሲል ስንቱ ክልተዋለ ስንቱ ክልተዋለ ነፍስ ነፍስን አትውደዳት ነፍስን አትንሰፍሰፍላት ለመኖር አትንሰፍሰፍ ለመሰንበት አትንሰፍሰፍ መኖር ከፈለክ ረጅም ዘመን መኖር ከፈለክ መከራውን ከፈለክ ነፍሴ ነፍሴ አትበል አትንሰፍሰፍላት ለመኖር አትንቦጫቦጭ ጥላት ተጸየፋት በሮቴ አንድ የማረሳው አረ አንድ ሁለት ብዙ ያው ስነኖር ብዙ ገጠመኝ ገጠመናል አንድ ሰው አውቃለሁ ዛን ጊዜ ቤት መስራት ብርቅ ነው ዛሬ ስራ ምን አናመት ላይ ብርቅ ነው ጅማ ላይ አንድ ሰው በብሎኬት ቤት ከሰራ ጎረቤት ራሱ ፎቶ ይነሳል ዛካ ያኔ ብርቅ ነውና ሰርቶት ዝይለኛ መጥሪያ ለሰው ያደለ ምርቃት ማለት ወደዚህ ሰፈር መጥሪያ ያደለ ሊያስመርቅ ማለት መጥሪያውን አድሎ እንደጨረሰ ገብቶ የሞተ ሰው አቃል ተደራጅቶ ቤት ሰርቶ ምን ብሎ እዚች ጋር ቆሞ ባጃጅ የጠለፈው በዛው የተጠለፈ ሰው አቃል እዚች ጋር የአምስት ሚሊዮን ብር ነው ቤት ቆን ይሰራው እየተባለ ማለት ሰፍ ስትል ኢየሱስ መከረ ነፍሳችሁን አትውደዷት ነፍሴ ተሰጠች ነፍስን እንድትወዳስ አይሆን እግዚአብሔር አምላክን በፍጹም ሐሳብ በፍጹም ነፍስ በፍጹም ሐሳብ ወደደው እሷን እንድትወዳስ አይሆን እግዚአብሔር እንድትወድበት ነው እሷ ግን እንደ ክፉ ፍቅረኛ
تكرت اندمي فلق هسان لج عمل اندابتا يشمك جلسو ايون تملكتون دمسين سموز ان لجاي تهال اتنشن لمسا زم بلان تيج اواتا ستابزا اوكو دك الى اوكو زج الىنا يهال عندن دالا يونا ستل ينسان ناج اواتا يجمرا عونم تكرت سياتا زج الىنا اوكو دمو دك الىنا ستل اوكو ايه الال ستانا ساو يلو نورمال نفس اندزينج جيتا يغسو سات اندزينج اندي نفسي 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 يا ستيدك بتاعهم كبرنو جيتا يا منورن مستر سينغرن منورن اتودا دوت نورون اتودا دوت للين دالتو منور منور على نيكون قال يسوس سلالة انجي بكا مريت لا ارتش اغير يتكيرتش ربس مام كزي ينورا تموتال مصحف اندزي لا نفسون يميود من يرغاتال باجر يا طفاتال لنفسه سفسف فميل سو من يرغاتال يا طفاتال طاغنيات يمشرشاو زمن كابيتاليزم نو مسالني يمشرشاو انغدي طنتاي غاريوش نبره بلونال مدان عالم نو مياقو غماشو دمو عال نبرم يالو نو سمونون وبباللفوت غزيات يونس طنتاي غاريوش كذا يباري اسداريو كذا لاي فيودال زمن قالو كذا بوحالا دغمو كابيتاليزم نو قالو سوشاليزم التساكالت يمشرشا نبره መጨም ሶሻሊዝም እንደማይመጣ አረጋግጦ ሞቷል ካፒታሊዝም ነው የሚሆነው እነት ነው ካፒታል ሲባል ብር ነው ስለዚህ በቃ ብር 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 ለምን ሲባል ነፍሴ አየ መጽሐፍ ቅዱስ እንደሚናገር ሉቃስ ወንጌል ላይ ሰውየው እርሻውን አረሰ መስኖ ቆፈረ አለማ ከዛ እህሉ በዛለት ምርቱ ተተረፈረፈ በየጎተራው አስከተተና መጽሐፉ ምን ይላል አቤት የመጽሐፉ አነጋገር رجاي ماساي اهلي سويو اغزاري ستاني هلايل اغزاري ستاني ماسايل اني يني نوميلو اتشي من تبالالتش ينفسو كفل رجاي ماساي اهلي اها تترفرفال بسطوال وزتا قتلوسا غوتراي اسمع مولتوال قتلوس نفسين ሚገርም እኮ ነው ሰውየው የሚያወራው በቃ እኔ የኔ እኔ እኔ ነው የሚለው እንደ ፍልስጤሞች ፍልስጤሞች የኛ መሬት የኛ ነው የናንተ መሬት የኛ ነው የሚሉት ነፍሴን አለ አይደል ሰውየው ወንጌል ላይ ያለው ነፍሴ እረፊ በ ጠጪ እላታለሁ አቤት ነፍስ ስታሞላቀቃት ትበላል ስታሞላቀቃት ትሸወዳል እግዚአብሔር የሰጠኝ እርሻ እግዚአብሔር የሰጠኝ ህል እግዚአብሔር የሰጠኝ ጎተራ የለም ሐዋርያ ሥራ መጽሐፍ ላይ ግን የነበሩ የጥንት ክርስቲያኖች ነፍሳቸው የነሱ እንዳይደለች ስላወቁ የተሰጣቸው ነገር ሁሉ በጌታ በአደራ የተሰጣቸው ለቤተሰብ ጥቅም ለወንጌል ሥራ ለእግዚአብሔር ክብር እንደሆነ ስለሚያውቁ ሐዋርያ ሥራ መጽሐፍ ላይ ምን እንደሚል ታቃላችሁ የቀደሙት ክርስቲያኖችን ከነበራቸው ነገር ውስጥ ወም ከነበረው ነገር ውስጥ ማንንም ሰው የነበረው ነገር ሁሉ የራሱ እንደሆነ የቆጠረ ሰው አልነበረም ይላል ነፍስን መጥላት ይሄ ይባላል እጃቸው ላይ ነው ንብረቱ አዎ ቤቱ የነሱ ነው አዎ መኪናውን ይዘውታል አዎ እህሉን ይዘውታል አዎ አንዳቸውም ግን የኔ ንብረቴ እቃዬ ያሉ ወሬ አያበዙም ነበር ጌታ የሰጠኝ ይሉ ነበር የጌታ ይሉ ነበር ጌታ ነው የረዳኝ ይሉ ነበር ያ ሰው እንደተቃለ ነፍስን ቤተ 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 ቢ ጠጪ ደስም ይበልሽ እላታለው አለ ቆይ ሶዮም እንደኔ ያረጋው እርሻው ለመለመል መስኖ አወጣ ዘራ ማሳበማ ጎለጎለ ሚሰራው ሁሉ ሰራ ውሃ ጠጣ ሶዮስ ይጠየቅ ምንድነው የሚለው እንግዲህ በዘንድሮ መራ ግብሬ እንትኔ ተማከለ እንትና አድርጌ በፓኬጁ መሰረት እናንኑ ይላል እግዚአብሔር ዝናም ማዝነሙን ራሱ ረስቶታል እንዲያርጌ እኔ ያለ መጨረሻ ነፍሴን ቢጠጭላታለሁ ኢየሱስ ይሄን ሰውዬ እንደዚህ እህመ ተተረፈረፈለትን ምን አለው እ ያመቱ ምርጥ ገበሬ ብሎ ሸለመው እ ውጤታማ ገበሬ ብሎ ሜዳሊያ አላረገለትም እንዳለው ታቃላችሁ ሰነፍ አለው መዳ እስ ያለ ኢየሱስ ጉብዝና ስንፍና ነው አይደል ኢየሱስ የሌለበት ብርታት ሁሉ ድካም ነው ኢየሱስ የሌለበት ጉብዝና ሁሉ ስንፍና ለምን እየ እዴ
እኔ ገደል እንደምገባ ያውቁ አንተ ያጨበጨብክልኝ ዳዊት እየሄደ ነው ያልክ ያጨበጨ ከፊል ለፍቴ ገደል እንደምገባ ያውቁኝ የኢትዮጵያ ህዝብ ግን ጎበስ ስላለኝ ጆዋቀኝ ይያልኩ ወደፊት ከርኩኝ ሞኝ ነኝ አይደለም አረ ጨብጨባ ይቅር እግዚአብሔር ወይ ምን ትላለህ ነው የሚባል ጨብጨባው ይቅር ምን ትላለህ አይ ያጨበጨቡ ቦይለት ገባ ነው እና ወይ ጨብጨባቸው ይቅርብህ ወይ ያጨበጨቡል ግባ ማን ነው የሚሸውድ ጨብጨባ እለልታ ጋሽዬ ጋሽዬ ጋሽዬና ፉ ከዛ ዞር ስትል ማንም አያስጠል ጨብጨባ ሸዋጅ ጨብጨባ ጎሽ ጎሽ ይያለ ገደል ይቀጣል سنف نفسين بيت اجلات اللو لو لك اگرون سي زرقا صوفاو لاي اها يكزابير منالو انت السنف زاري ماتا نفسين وسدات اللو اندائلو اندزيانتون سو نفسون موسادي اللبا سيطان نفسين لو سدوات امت اببها لار الزابتين يابت كرمانت قوتراو اندمو لا بماقستو ترمبات نفاك ابر وطامار نفسي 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 ستل تبلال منور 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 ميام ميامرو كونه ابيت نورو ابيت منور ابيت منسفسف سف متل كونه تبلى اها مترفرف كفلك يالغدلو نورو لمنور كفلك دستهنيا هونه يساك لمبلات متفلك كون ساتدنابر يبلح ياله يغبي برس انكواكوا بوليس نو بلا ساتطيق لمبلات متفلك كونه نفسن طلات سوچ كرو كونو سيعورست سلاني نو نياور يالك طلاه يكبره لالمغواس كفلك نفسن طلات بنصانت لموطات لمغبات كفلك نفسن تصيفات اغبالبت هاجر وته لمغبات وتادر باللبت هاجر بمحلاچ اوقارط لمهيد يهج سوج باللبت بوتا ساتدنابر منامن زناب لقوجل بنان لمتطات كفلك نفسن تصيفات بدرفه لنفس بلا متسراو تنكول سينور طلاه كله يسدبرحال مريت كله يكدحال نفسي نفسي ميل نفسون ليا نورات انيان قلو سول ينور انيان تلو سول يهد مي فلق سولو انيان ندالن كسبلن درس اللن سو بچو كولاي سبر هل سبر إلال اندرس اللن سيطان تلقو بكاتو ناجلو تاو ما زغيت نونجي ما سكرت ايدل سيطان ازغي ينجلال انجي قالو سيطان ازكر ينجل ሰበለን እንደርሳለን ሶየው የፈጠነው ዞር ብለን ወደ ኋላ ነው ምናየው የታል ስንል ምን እንደዛ ሮጦ አነሳሱ ግን ቆራራጡ ትላል አስብ አነሳሱ ላይ ያነ ሲነሳ ማነው ቦልት ነው የሚባለው ሶየው ሯጭ እንደሱ ነበር የተነሳው እህ አሁን ስናየው ታላቁ ሩጫ ላይ ወክ እየበሉ መሄዱ ቦርጫም ቦርጫም ሰዎች አሉ እንደነሱ ቋላን እኛ ቀስ ይያልን በተመሳሳይ ፔስ በተመሳሳይ ፍጥነት በተመሳሳይ ነገር መሄዳችን ዝም ብሎ ይቀጥላል ነፍሱን የሚጠላ ሰው ነፍሱን ያገኛታል ይኖራታል ደስተኛ ይሆናል ይዘምራል በቤቱ ይዘምራል በሳሎን ለላይለ ብጣስ ጨርቅ ጥለ ስትወጣ ሞገስ ተቀባይነት ያገኛል ነፍስን የምትወዳት ቆነ ግን ተጨንቀ ተጠብ ተኳኩለ ስትሄድ ሰው ሁሉ ምን አይነት አመዳም ነው ነው ሚል የለበስከው ልብስ የስንት ሽብሩ እንደሆነ ሆኖ ሰው ምንድነው አንድ ቀን ሚረባ ልብስ ማይለብሰው ይላል ነፍስን ምትጠላት ከሆነ ግን ትንሹ ነገር ይደምቀብሃል እግዚአብሔር በጣም እኛ ሞገስ ምን ነው አፍንጫና ጥርሶ ነው ብንት መከራ በላን ስንት አፍንጫው ጥርሶ ያልነው ሰው ሶፊት እንዴት ቀላል ሆኖ ሰው ሁሉ ሙድ የሚይዝበት ሴቶቹም ይቀልዱበት ሚናይ መጣ ደሞ እሺ ዲው ሴታ ሴት የሚባል ስንት አለ መሰል ደሞ እናንተ ባልተረጎማችሁት ሰማይ ገልብጦ ነው የሚተረጎመው እ ባልተረጎማችሁት ትርጉም ኖርማል መልክ ይዞ ሰው ሁሉ ጋር ሲገጥም ወይም ሲቀርብ ደሞ ፌቨር ያለው ሞገስ ያለው ካፍ የሚወጣውን ቃል ለመስማት ለነገር ፍቺ ለችግሮች እዛ ለተፈጠረ ግርግር መፍትሄ ተደርጎ የሚፈለግ ሰው በየመስራ ቤቱዋል ሞገሳም ሰዋል ምን ሰብሰብ ባጠቃላይ ጥቅም የለውም ለማለት ሁለተኛው ጠቢብ ለመሆን ነበር ያልነው እዚህ ምድር ላይ ማን ነው ጠቢብ ከኛ ማል ማን ነው ጠቢብ ከኢየሱስ እንነሳ ሉቃስ 10 21 ላይ ሱናውጣና በንባብ ብለነው ወደ ሶስተኛው እንሄዳለን እነዚህ ሳምን ስላየናቸው ለአዳዲስ ገጾችን እየደገምኩት በዚያ ሰዓት ኢየሱስ በመንፈስ ቅዱስ አሰይት አደረገና ሚጀምረው ከላይ ነው ብያቸዋለሁ የሰማይና የምድር ጌታ አባቶ ይሄን
ከጠበበኞችና ና ካስተዋዮች ሰውረ ለህፃናት ስለገለጥክላቸው አመሰግናል። አሁን አባት ወይ ፈቃድ በፊት እንዲ ሆናልና ህፃናት የሚለው ነማንን ይሆን ያው እዛ ጋር and have revealed them to infants ilna hsanat ilna the child like and untaught ilal yal tamaru sowoj ye ayudun igna mesaf yal atannu inde lij miyasbut inne petros lenezi geltehllachawal kenman beta meqdesu gar beta mesafutu gar yallu tsahaft beta meqdes gar kallu saduqawyan hgu sefer kallu farisawyan gar minim nikikim hibratim timirtim uqatim yelillachaw ከገሊላ ገበሬ ማህበር የሰበሰባቸው እነ ጴጥሮስ ሰውነታቸው አሳሳሽ ምሽተው የገሊላ ነዋሪዎች እንታላቅ የሰማይ ጥበብ ግን ለነማን ተገለጠ? ለነዚህ ማን ነው ጠቢብ? ስለዚህ ጳውሎስ አንደኛ ቆሮንቶስ 1:25 ላይ ምን አለ? ጥበበኛ ወዴት አለ? ጥበበኛ ወዴት አለ? ፊሎሶፈር ማለት የሆነ ዋይዝ ማን ማለት የት አሉ እነሱ? ጻፊስ the scriber ወይንም ደግሞ author መጽሐፍ ደራሲ በተለያየ ነገር ላይ ጥናት የሚያቀርበው ጻፊ የታለ? ለምን አቤት አየትኛውም ጥበብ የትኛውም literature ኢየሱስን ባለማወቅ ከጀመርከው literature ለሰው ይጠቅማል ለፍጻሜ ህግን አይጠቅምም ለፍጻሜ አይጠቅምም እና መጽሐፉ ጻፊስ የታለ? ጻፊ የሚለው ነው where is the scribe milon scholar where is the scholar to na scholar no scholar yedrosoch askwala gabtwal endemilut asu askwala nibwal sk aratenya fil dedro neberdna yedro askwala ibala scholar kemilo chin no ngidi askwala yalwat school milon askwala school malet askwala ibala askwalan no school yalwat liki and makina al enetre mibalu enetre ko እንትኑ በሩ ላይ ተጻፈው ጽሑፍ n እና 3 ነው n 3 n 3 ነው በጣላንኛ ግን 3 3 ነው n 3 n 3 ድሮሶ እንደዛ ነው ይታል n 3 ማለት n 3 ጥበበኛ የታለ ጻፊ የታለ ጻፊ ማለት ስኮላር የበጠሰው በቲዮሎጂ ፒኤችዲውን በሳይንስ ፒኤችዲውን በሆነ ነገር ምናምን ዲውን የሰራው where is the scholar where is the scribe where is the scholar አጥሎ ደግሞ አሉ እነዚህ የመጡ ማሉ ኑሮን ለማቀለል የሚመክሩ ምናምን አሉ። እነሱ ደግሞ ይሄ ደግሞ ዳያሎግ ይደረጋል ጋዜጠኛው መሃል ገብቶ ችግሮች እንዴት ይፈታሉ እንትን በምን ሶልቭ ይደረጋል የሚል አዋቂዎችን በዛ ዘርፍ የተሰማሩ ምሁራንን ሰብስቦ ደግሞ ዲቤቶች አሉ። እነሱን where is the debater ይሄው እዚህ ጋር where is the debater ቴሌቪዥን ላይ ሶስት ሆነው ቁጭ አሉ ተይታሉ logician ከእንደገና ይሄ ኦራተር የሚባለው እሱ ነው እ ተናጋሪ ማለት ነው ኦራተር መድረክ እየተጋበዘ ንግግር አሳምሮ የሚናገር ሰውን አየር ላንሳፎት ሰው እነት መስሎት ወደ ጋህዱ ዓለም ሲገባ ከማበረሰው ጋር ተጣረሳል ይሁን ያቀልላል በንግግሩ ቀልል ብሎ ስትወጣ ኢትዮጵያ ላይ ነው ያለው በልማ አሜሪካ ሀገር አድረስ ስትነቃ ጎጆ ቤት ውስጥ ራስን ብታገኝ እንደማለት ነው የነሱ ንግግር ኦራተር ኦፍ ዚስ ኤጅ የዚህ ዘመን ተናጋሪ ስኮላር ምሁር ጸሐፊ ፊሎሶፈር ዋት ኢዝ ሂ ስለዚህ ለምንድን ነው እነዚህ ሰዎች ታላላቅ ሊትሬቸር አዘጋጅ ታላላቅ ጥናት አድርገዋል ታላላቅ ጠቃሚ ነገር በዙሪያችን ያለውን ኤንቫይሮንመንት ኮንትሮል አድርገን ለማኖር የተሻለ ነገር ለማኖር ፐርፌክት አይደለም ለማኖር እርተውናል ሰዎችን በሙሉ ግን ነው ዋይዝ አይደሉም ለምን እነዚህ ሁሉ ሰዎች በዚህ ሁሉ ሙከራቸው የእግዚአብሔርን ጥበብ ግን አላወቁት የእግዚአብሔር ጥበብ ደግሞ ማን ነው ክርስቶስ ኢየሱስ ነው ሁሉን ነገር አውቀ ወይም አታውቅም ሲጀመር አታውቅም እሱ አሁን ፊዚሻን ሆነ ፊዚክስ ብቻ ነው የሚያውቀው አየ ባዮሎጂ አያውቅም ማለት ታቃላጭ ወደለ በእውቀት ወደላ ያደግን ስንሄድ የእውቀት አቅጣጫችን እየጠበበች እንደምትሄድ አንደኛ ክፍል 26 ሳብጀክት ተምረን ስፖርት እርሻ ባልትና በእኛ ጊዜ እጅ ስራ ሁሉ ተቆጥሮ ተምረ ከዛ ወደ ላይ ስትመጣ 13 ገባ በእኛ ጊዜ እንደዛ 13 ገባች ከዛ ቦርሳችን ቀነሰ
ايالن سنيد هاي سكول لاي 6 دفتر ይዘን መሄድኝ ጨራስ ዩኒቨርሲቲ ስንገባ ደሞ አልባንዳውት አልቃ እሺ ለተው ለዚህ ነገር ሁሉ ማንን ይዘህ መቀጠል ኢየሱስን ይዘህ ተማር ኢየሱስን ይዘህ ተፈላሰፍ ኢየሱስን ይዘህ ተመራመር ኢየሱስን ይዘህ ቢዝነስ ስራ ስለዚህ ምን እንሆን እንደ ህፃናት ካልሆንን ወደ እግዚአብሔር መንግስት መግባት ማንችል ምስኪን ሆነን እንደ ህፃን መሆን ጠቢብ ያደርጋል ተቃራኒ ነገር ነው እንደነ ጴጥሮስ ጴጥሮስ እኮ በፊት ነግራቸዋለሁ አስቦ ተናግሮ አያውቅ ከተናገረ በኋላ ነው የሚያስበው ይናገርና ከዛ በኋላ ማሰብ ጀምር ምን ነበር ያልኩት ምንድነው ያልኩት ግን ምን ልፈልጌ ነው እንደሚል አይነት ሰው ነው ጴጥሮስ ዋይዝ ያሰኝ ጌታ ሆይ አንተ የዘላለም ህይወት ቃል እንዳለህ እናውቃለን የቺው ቀት በዚህ ጋር ሰው ውስጥ ነበረች የቺው ቀት ግን በተመቀደሱስ ካደጉት ጋር አልነበረችም